በስማሃብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን በየአመቱ በቅድስት ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ቱፊት ከሚከበሩት ታላላቅ በዓላት አንዱ የመስቀል በዓል ነው መስከረም 17 የምናከብረው መስከረም 16 ደግሞ የመስቀሉን ፍለጋ ጉዳይ በደመራ በታላቅ ሁኔታ እናከብራለን እሌኒ ንግስት መስቀሉን የፈለገችበት ኋላም በእጣንጢስ ተመርታ መስቀሉ ያለበትን ቦታ አምላካችን አመልክቷት ከዚያም ቆፋሮ ተጀምሮ መጋቢት አስር ቀን መስቀሉ የመገኘቱ ታሪክ ሁላችንም ከዚህ በፊትም በተደጋጋሚ የሰማ ነው ስለሆነ እኛም በዚህ መርሃ ግብር የዛሬ ዓመትም የዛሬ ሁለት ዓመትም ሰፋ አድርገኛ የተመለከት ነው ስለሆነ ያንን ወደዛ መለስ ብለን ማንበብና ወይም ደግሞ መከታተል እንችላለን እንዲሁንኑ የሚያጠይቅና ከዚሁ ጋር የተያያዘ ርዕሰ ጉዳይ ብዙም ሳንርቅ አንድ ጉዳይ አንድ መልእክት እግዚአብሔር አምላካችን የሚያስተምረንን በዛሬ በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እናንተ በምናደርሰው የዩቱብ አገልግሎታችን ይዘን ተመልሰናል መቸም በየአመቱ በተለያየ ጊዜ መቸም ስናከብር እንዲሁ ለምንድን ነው የምናከብረው የሚለውን ነገር እንዲሁ ደመራ ነው እንዲሁም ናት እንዲሁ ግሸን ደብረ ከርቤ ነው እያል በተለያየ መልኩ የምናከብራቸውን በዓላት በማክበር ደረጃ ጥሩ ማክበሩ ማሰባችን ጥሩ ቢሆንም ግን ትርጉሙን ስናውቀው ቤተክርስቲያናችን የምታደርገው ነገር ሁሉ በጥንቃቄና በመንፈስ ቅዱስ ምሪት በአባቶቻችን የተለያዩ አስተምሮች እንዲሁም ደግሞ ራሱ ባለቤቱ በነገረንና ባሳየን ባስተማረን መልኩ መጽሐፍ ቅዱስን አብነት አድርጋ አዋልን መጽሐፍትን እየጠቀ የምታስተምረን ትምህርት ነውና ይህንኑ ማወቅ ስለሚገባን ከብዙ በጥቂቱ ከሙሉ በከፊሉ እንግዲህ ለዛሬ ነፍሳቸውን በቀደሙ አባቶቻችን ማህበር ይደምርልና የሊቃውንት በኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያን የሊቃውንት ጉባኤ አባል የነበሩት መላከ ታቦር ተሾመ ዘር በአንድ ወቅት በተለያዩ ከዚሁ ከመስቀል ጋራ በተያያዘ ከጌታችን መስቀል ጋራ ከበአሉ ጋር በተያያዘ የቀርቡላቸው ጥያቄዎች ነበሩና ያንን ጥያቄ የመለሱበትን ለእኛም ለሁላችንም ህይወት በረከት ትምህርት የሆነን ይሆነን ዘንድ ይኸው ይዘን ተመልሰናል እንደ እግዚአብሔር ፈቃድ እንከታተላለን እግዚአብሔር አምላካችን አሁንም የተባረከ በአል ለሁላችንም ያድርግልን ለመጀመሪያ ወይም በመጀመሪያ የቀረበላቸው ጥያቄ የእፀ መስቀሉ ጠፍቶ መገኘት ታሪክ አለም አቀፋዊ ነው በአሉ በደመራ የሚከበረው ግን ኢትዮጵያ ውስጥ ብቻ ነው ይህ እንዴት ሆነ የሚል ነበረ ምላሽ እንዲህ ብለዋል አባታችን አሁንም አምላካችን የትምህርታቸው በረከት ይደርብንና ጽናታቸው ለሁላችን ይድረሰንና ይህን ጥያቄ ለመመለስ ስንነሳ አሁን ያለው አለም በአሉን ያከብራል ወይስ አያከብርም እንዲሁም የቀድሞ ውስጥ ክርስቲያን ማህበረሰብ ብለን ልንቃኝ ገባል ስለ አሁኑ ሁኔታ ማወቅ አይቸግርም ቀድሞ ጥንት ያከብር ነበር ወይ ብንል ግን ምላሹን በቀላሉ ማግኘት ይቸግራል አለም ብዙውን ጊዜ ጀምሮታል ሆኖም ከመቀጠል ይልቅ ነው ሄደው ኢትዮጵያ ለየት የሚያደርጋት ትውፊቷ ከዘመን ዘመን ሳይሻር መቀጠል መቻሉ ነው ኢትዮጵያ እምነቷን ከማህበረሰቡ ባህል ጋር የማዋሃድ እና ከትውልድ ትውልድ እንዲቀጥል አድርጋ የማቆየት ተሰጦ ወይም ሀብት የተሰጣት ይመስለኛል አንድን ነገር ጀመር አታቆመውም አታቋርጠውም ምክንያቱም መንፈሳዊ ነገር እንደ እህል ውሃ ነው ማብቂያ የለውም ሁሌም ያስፈልጋል መጀመሪያ የተቀበልነው እምነት አብሮ የሚኖር ነው ዘላለማዊ ነው እንጂ የሚቋረጥ አይደለም በችግር ምክንያት የምታልፈው ይኖር ይሆናል ቀደም ሲል ይህ የበዓል አከባበር በሌላው ዓለም የነበረ ይሁን አይሆን አላውቅም ኢትዮጵያ ግን የነበረው ሁሉ ያላትና ይዛው የምትቀጥል መሆኗ የሚገለጠው በዚህ ብቻ አይደለም የነበረው ሁሉ በነበረ ሳይቀር እንዳለ ሆኖ ቀጥሎ አሁን ድረስ የሚታይባት ሀገር እግዚአብሔር ናት እምነቱን ከነ ቱፊቱ ይዛ በመገኘቷ ቱፊቱ ራሱ የሚታይና የሚከወን ሆኖ ትምህርት ይሰጣል የተቀረው ዓለምም ቀድሞ የነበረውንና አሁን ግን ያጣውን ነገር እየመጣ እየጎበኝ የሚማርባት ለመሆነ የበቃቸው በዚሁ እግዚአብሔር ባደላት ቀድሞ ያገኘችውን መንፈሳዊ ጸጋ ሳታጠፋ ይዛ በመቀጠሏ ነው እርግጥ በሌላውም ዓለም ቢሆን በደመራ መልክ መከበሩ አይኑር እንጂ በዓሉን በተለያየ መልክ ያስቡታል እንኳን በኦርቶዶክሶቹ ቀርቶ ሪፎርምድ ቸርችስ በሚባሉ እንኳ ዘ ዴ ኦፍ ሆሊ ክሮስ ተብሎ ይከበራል ሆኖም አከባበሩ ቀዝቀዝ ያለ ነው ምናልባት በተለያዩ ዓለማዊ ጫናዎች ምክንያት ሊሆን ይችላል ብዙ ጊዜ የበዓል አከባበር ሁናቴዎች መቀዝቀዝ በእምነቱ መቀየር ሳቢያ የሚከሰት ሳይሆን ከአኗኗር ዘይቤ መቀየር ጋር የሚከሰት ነው ለምሳሌ በውጭ ሀገር የሚኖሩ ኢትዮጵያውያን እዚህ አከብሩ በነበረበት ቀንና ሁኔታ ለማክበር ይቸገራሉ ብዙ ጊዜም እሁድን ጠብቀውን የሚያከብሩት በእርግጥ ጨርሰው የተውትም አሉ ያልተውት ግን እስካሁን ያከብሩታል የአከባበር ቱፊቱ ግን የተለያየ ነው የእኛ ቱፊት መስቀልን በደመቀ መልክ የሚያከብር ሆኗል ስንጠቀልለው መስቀል አያስፈልግም ብለው ጨርሰው ይተውታሉ አከባበሩ ለየት አድርጉ የሚያከብሩትም አሉ ከአኗኗር ዘይቤ መለወጥ ጋር ተያይዞ አከባበራቸውን የለወጡም አሉ የእኛ ግን እስካሁን ሳይለወጥ ለየት ባለ ስርዓት መቀጠል ችሏል ብለዋል አባታችን ሌላው ቀጣዩ ጥያቄ የቀርበላቸው? ኢትዮጵያ ውስጥ የመስቀል በዓል በተለይ በደቡብ አካባቢ በጉራጌ በጋሞ በወላይታ በሲዳማና በአካባቢው በተለይ እና ዝግጅት ይከበራል ይህ ሁኔታ በተለይ የታሪካዊና ሃይማኖታዊ በዚህ ሁኔታ መከበሩ የተለይ ታሪካዊና ሃይማኖታዊ ምክንያት አለው ተብሎ በጠይቁ ጥያቄ እንዲህ ምላሽ ሰጥተዋል በመጀመሪያ ደረጃ ይህ ነገር ጥናት የሚጠይቅ ነው እስካሁን በጥናት ተለይቶ የቀረበ ነገር ስለሌለ ምክንያቱን በትክክል ማወቅ ቢቸግርም ከአንዳንድ ታሪካዊ ሁኔታዎች በመነሳት ግን አስተያየት መስጠት ይቻላል በነዚህ በተጠቀሱ አካባቢዎች ያለው የተለየ አከባበር በቤተ ክርስቲያን ውስጥ ያለ የተለየ ክብረ በዓል ሳይሆን በሰፈር ደረጃ በቤተሰብ ደረጃ የሚከበር እንደመሆኑ ከእምነትነቱ ጎን ለጎን የህዝብ ባህልም ነው በአሉ በአንድ በኩል መስቀል የሚል ስያሜ ያለው እንደመሆኑ ሃይማኖታዊ ነው በሌላም በኩል ደግሞ የክረምት መውጫ እንደመሆኑ ደግሞ ያንን ተከትሎም የተፈጠረ ማህበራዊ ግንኙነት የሚጠናከርበት በዓል በመሆኑ ባህልም ነው ስለዚህ ጉዳዩ ቀደም ብዬ እንደጠቀስኩት ጥናት ይፈልጋል ጥናት ይፈልጋል ሲባል ደግሞ ባህላዊውን ይዞታ ብቻ የሚመረምር አይደለም ሃይማኖታዊውንም ጭምር ነው ምክንያቱም ስለ አካባቢው ሃይማኖታዊ ይዞታ በበለጠ ጥናት ሊጣሩ የሚገባቸው ታሪካዊ ፍንጮች አሉ ይኸውም በታሪክ እንደምንረዳው በዘመነ አክሱም ከአብርሃ አጽባሃ ጀምሮ ክርስትና በመላው አገሪቱ ከሰሜን ጫፍ እስከ ደቡብ ጫፍ ተዳርሶ እንደነበር ነው ለዚህም ብዙ ምልክቶች አሉ በደቡብ የሚገኙ እንደ አዳዲ ማርያም ብርብር ማርያም ያሉ ጥንታውያን አብያተ ክርስቲያናት እና ሌሎች ታሪካዊ አሻራዎች እንደሚያመለክቱት የክርስትናው እንቅስቃሴ በከፍተኛ ደረጃ ተስፋፍቶ ወይም በከፍተኛ ሁኔታ ተስፋፍቶ የሀገሪቱን ዳር ድንበሮች ሁሉ አዳርሶ እንደነበር ነው ሆኖም ግን በመሀል የተፈጠሩ ልዩ ልዩ ችግሮች ምክንያት የመምህር መጥፋትና የመሳሰለው እውነታውን እያጠፋው መሄድ ሲጀምር ሐዋርያ ያጣው ህዝብ እምነቱ እየቀዘቀዘበት የሄደ ይመስላል እምነቱ ሲቀዘቅዝ ግን የቀድሞ ክርስቲያናዊ ፊቱን በለመደው መሰረት ባህል አድርጎ ይዞ ቀጠለበት የመምህር መጥፋት ነው እምነቱ እንዲቀዘቅዝ ያደረገው ካለ መምህር ብዙ ዘመን ሲኖሩ የልጅ ልጆች የነበረውን እምነት ሊያውቁ አይችሉም ባህሉን ግን አይለቁም መምህር ያጣው ትውልድ ባህሉን ከአያቶቹ ይቀበላል እምነቱን ግን ከማንም ሊማረው አይችልም በዚህ ምክንያት እንጂ ቀድሞ ጀምሮ ክርስትናው ሳይስፋፋ ቀርቶ አይደለም ክርስትናው ባይሰበክ ኖሮማ እስከነ ጭራሹ መስቀል የሚባል ሃይማኖታዊ አካባበር ሊኖራቸው ባልቻለ ነበር መስቀል ብለው ስሙን ጠርተው በአሉን አክብረው መዋል ማለት ዝም ብሎ ህዝቡ የፈጠረው ወይም ድንገት ከምድር የፈለቀ አይደለም ቀድሞ ተሰብኮለት በአሉን ሲያከብር ኖሮ በኋላ በመምህር መታጣትና በግንኙነት መቋረጥ ምክንያት ትውልድ አልፎ ትውልድ ሲተካ አዲሱ ትውልድ እየረሳው ሄዶ ነው መጀመሪያ በአክሱም ዘመን ትምህርቱ ተዳርሷል ቀጥሎም በመካከለኛው ዘመን በቅዱሳኑ በቅዱስ ተክለ ሃይማኖትና ዜና ማርቆስን በመሳሰሉ አባቶች የበለጠ ተሰብኮ ያልተመለሱት ተመልሰው በዚያ አካባቢ ክርስትና መስፋፋቱን ታሪክ ይነግረናል ሆኖም ግን ይህ ጉዳይ በዚህ ብቻ የሚመለስ ስላልሆነ የበለጠ ጥናት ሊደረግበት እንደሚገባ ይሰማኛል ቀጣዩ ለመላከት አቦር ተሾመ ዘር ቀርቦላቸው የነበረው ጥያቄ የመስቀልን በዓል ስናከብርና ለመስቀሉ እንሰግዳለን ስንል መከራ መስቀሉን ማለታችን ነው ወይስ እፀ መስቀሉን ሁለቱንም ማለታችን ነው ይላሉ አባታችን መስቀል የሚለው ቃል ሶስት ነገሮችን ያሳስበናል አንደኛ መሰቀሉ ማለት የጌታችን በዕለተ አርብ በአይሁድ መሰቀሉ ራሱ መስቀል ተብሎ ይጠራል ስቅለትም ይባላል በሁለተኛ ደረጃ መሰቀሉ ወይም ስቅለቱ ምንጭ ሆንና እፀ መስቀሉ ወይም እንጨቱ ወይም በእርሱ አምሳል ከብረት ወይም ከድንጋይ የሚሰራው ቁስም መስቀል ይባላል በሶስተኛ ደረጃ መከራ መስቀሉን ያመለክታል ጌታችን በወንጌል መስቀሉን ተሸከሙ ሲለን በመከራው እንድንመስለው ነው ስለ ክርስቶስ ብለን የምንቀበለው መከራና ስቃይ ሁሉ መስቀል ይባላል ስለዚህ ብዙ ሰዎች እንደሚመስላቸው ስለ መስቀል ስናስብ እጹም ብቻ እንዳይደለ ማወቅ ያስፈልጋል እፀ መስቀሉን የምናከብረው ክርስቶስ ስለተሰቀለበት ብቻ ነው ያ ባይሆን ኖሮ እንዲሁ ለተመሳቀለ እንጨት ልዩ አክብሮት ልንሰጥ አንችልም አለም የዳነበት የከበረ ስቅለቱ የተፈጸመበት በመሆኑ እጸ መድኃኒት ወይም የመዳን ምክንያት ነው ስለዚህም ነው መስቀል የሚከበረው መስቀል ክርስቶስ አለምን ሲያድን የተጠቀመበት መሳሪያው ነው ስለ መስቀል ስናስብ ግን ትኩረታችን በአንደኛው ትርጉሙ ብቻ እንዳይቀር ያስፈልጋል ለምሳሌ በጸሎተ ኪዳን በመስቀሉ ለዋህድከ የሚል ንባብ አለ ይህ ማለት በአንድ ልጅህ መስቀል ማለት ነው መስቀል ብሎ የጠራው ራሱ ክርስቶስን ነው ማለት ነው ይህ ደግሞ በአንድ ልጅህ መሰቀል ወይም ስቅለት ተብሎ የሚተረጎም ነው ስለዚህ መስቀልን ስናከብር በቅድምና የምናስበው አለም የዳነበት መሰቀሉን ሲሆን ከዚያ ቀጥለን ደግሞ በመሳሪያነት የተጠቀመበትን በዚህም እፀ መድኃኒት የሆነውን እፀ መስቀሉን ነው መስቀሉን ሁልጊዜ የምናያይዘው ከእለተ አርቡ መስቀል ጋር ነው ያ የእለተ አርቡ መስቀል ደግሞ ብቻውን አይደለም ክርስቶስ ተሰቅሎበት ነው የሚታየው ብዙ ጊዜም መስቀሉ ላይ እንደ ስዕል ያለ ነገር ይሳልበታል ወይም ይቀረጽበታል እንደ ስዕል ስለሆነ የሚታይ እንጂ በእጅ የሚጨበጥ አይደለም በእጅ የሚጨበጠው አይነት ቅርጽ በእንግሊዝኛው ፎር ዳይሜንሽን የሆነ ምስል በእኛ ቤተ ተቀባይነት የለውም ስግደትም አይገባውም ስዕል ግን እንዲህ አይደለም ይታያል እንጂ አይጨበጥም መስቀል ላይ የሚቀረጸው ምስልም እንደዚያው ያለ ነው ይህ ስዕል መስቀል ላይ ሆኖ የሚያሳስበን ነገር የክርስቶስን በመስቀሉ ላይ መሰቀል ነው በስዕል ቤትም ወይም በመስቀል ቤት የሚቀመጥ መስቀል ይህ ምስል ይህ ምስል ላዩ ላይ ሊሳልበት ያስፈልጋል በዚህ መልክ ያለው መስቀል እኛ እንደ ዕለተ አርብ መስቀል እናስበዋለን ምክንያተ ድሄን ብለን እናከብረዋለን ደግሞ በዚህ በተሰቀልክበት መስቀል እያል እንማጸንበታለን በተጨማሪም የተመሳቀለ እንጨት ሁሉ ቅዱስ መስቀል እንዳልሆነ ማወቅ ያስፈልጋል ስለ መስቀል የተሰራ ቀኖና ቤተ ክርስቲያን አለን ለዛሬ በመጨረሻ የምንመለከተው ለአባታችን የቀረበላቸው ጥያቄ በኢትዮጵያ ቤተ ብዙ አይነት መስቀሎች አሉ ቅዱስ መስቀልን በተለያዩ መልኮች መሳልና መቅረጽ ምን ሃይማኖታዊ መሰረት አለው ስራውን የሚሰሩት ሰዎች ሙያውን እንዴትና የት ይማሩታል የሚል ነው በኢትዮጵያ ቤተ የታወቁ የውጭ አገር ሰዎች ተደንቀው በመጽሐፎቻቸው ላይ እንደመዘገቡት ከሆነ ከአራት መቶ በላይ የመስቀል ቅርጾች አሉ ኢትዮጵያውያን ባለሙያዎች በስዕል ቅብ አጣጣል ና በመስቀል ቅርጽ አቀራረጽ ምን ያህል እንደተራቀቁበት የምናውቅበት ክርስቲያናዊ አርት በገዘፈ መልኩ በኢትዮጵያ የተከሰተበት ስራ ነው ከማወቅና ከማመን በተጨማሪ በክርስቲያናዊ ስነ ጥባባት መራቀቅን የሚያሳይ ነው ኡራ ኪዳነ ምረት አንዲት አስደናቂ ስዕል አለች በስዕሏ በጣም ከተለመዱት ምስለ ፍቁር ወልዳ ወይም የቤታችን ልጇን ይዛ ማለት ነው ከሚባሉት ስዕላት በተለይ ጌታችን ጡስ ሲጠባ በአፉ ዳርና ዳር የወተት አረፋ ይታያል አንድ ታዋቂ ሰአሊ ታዲያ ምን አለ የዚች ስዕል ዋጋና የኢትዮጵያ ዋጋ እኩል ነው ይህ በስዕል መራቀቅና መዝናናት ነው ከነዚህ የመስቀል ቅርጻ አቅርጾች መካከል ጥቂቶቹ ፎቶ ተነስተው በቅድስ ስላሴ ካቴድራል አሳታሚነት ለህትመት በቅተዋል ብዙዎቹ የመስቀል አይነቶች በስነ ጥበብ ደረጃቸው የተራቀቁ ከመሆናቸው የተነሳ በአሁን ዘመን ያለው የሰለጠነ ጥበበኛ እንኳ ይሰራቸዋል ብሎ ማመን ይከብዳል ይህ ግን በዋናነት ከባህል ጋር የሚሄድ ነው ሰሪዎቹ ተራ ግለሰቦቹም ሊሆኑ ይችላሉ አንድ ባለሙያ ካለ ሌላውም ፍቁር ያደረበት ከእርሱ ዘንድ እየሄደ ሙያውን ይወርሳል እስካሁንም ድረስ ትምህርት ቤቶቹ አሉ ቁም ጽፈት የሚያስተምሩ መምህራን እንዳሉት ማለት ነው በተለይም አንዳ ቤት የሚባል ስፍራ አለ በዚያ ያሉ ሰዎች ወንጌሉንም ሆነ ሌላውን መጽሐፍ ሁሉ ሲጽፉ ከስዕል ጋር አብረው ነው ምንም እንኳ ትምህርቱ በግለሰብ ደረጃ የሚሰጥ ቢሆንም ሙያው የሚተላለፍበት ትምህርት ቤት መምህራንና ተማሪዎችም ስለነበሩት እንደ ድጓውና አቋቋሙ ሁሉ ይህም ሙያ ሊተላለፍ ችሏል በተለይ አፈሯናት ስቴር እስቴ አንዳ ቤት በሚባሉ አካባቢዎች ውስጥ ቁም ጽህፈት ጸሐፊዎች ስዕል ሳዮች አሁንም ድረስ በዚህ ሙያ ያሉ ስራውንም እየሰሩም እያስተማሩም ይገኛሉ ብለው ነበር እንግዲህ አባታችን አሁንም በቀደሙ አባቶቻችን ማህበር ነፍሳቸውን ያሳርፍልንና በጊዜው ጉባኤ ትጉባኤ የነበሩኝ ታላቅ አባት ካስተማሩትና በእንተ መስቀለ ጊዜ ከጌታችን መስቀል ጋር በተያያዘ ለቀረቡላቸው አንዳንድ ጥያቄዎች የሰጡትን ምላሽ ነበር እንደ እግዚአብሔር ፈቃድ እንግዲህ የተከታተል ነው የምህረት ጌታቸው ሩመዳን ያለማሁንም አባታችንን በቀደሙ በደጋጎቹ ማህበር ይደምርልን በረከታቸው ይደርብን እንግዲህ በጊዜው ጊዜ እጅግ በጣም የቤተክርስቲያናችን በተለያየ መልኩ ጠበቃ ሆነው እግዚአብሔር አምላካችን በሳቸው ላይ አድሮ ንጽህት ቅድስት የሆነችንችን ቤተክርስቲያናችንን እምነቷን ስርዓቷን ሲያስተምሩ የነበሩ አባታችን ነበሩና ይህንኑ እንደ ባጭሩ ለማስታወስ ያህል ነው ይህንንም እንደ እግዚአብሔር ፈቃድ እንግዲህ ያገኘ ነው ከሀመር መጽሄት መስከረም 206 ዓ ም ወጥቶ ከነበረው ነው አምላካችን አሁንም የሰማነውን በልባችን ጽላ ጽፎ በረከት ለበረከት ያደርግልን ይህንኑ በታላቅ ሁኔታ የምናከብረውን የመስቀል ደመራ በዓልን በተመለከተ ሰፋ ያለ መርሃ ግብር ባለፉት ሁለት ዓመታት በተከታታይ ያደረስናችሁ መልእክት አለና ፈቃድ እግዚአብሔር ቢሆን ወደኋላ መለስ ብላችሁ ቪዲዮ የሚለውን ከአንድ ዓመት በፊት የቀረበውን እንደ አምላካችን ፈቃድ ብትከታተሉት የበለጠ ህይወትና በረከት የምናገኝበት ይሆናል አንዳንድ ነገሮች ግን እንደው እንደ ማስታወሻ እንዲሆነን ግን ይህንኑ የ2014 ዓ ምት የደመራን በዓል የመስቀል በዓልን በተመለከተ ምናልባት ከስንክሳሩ የምናደርሳችሁ መልእክት በቀጣዩ ይዘን ሳለን አንዳንድ ከመስቀሉ ጋር ልብ ልንላቸው የሚያጠይቁ ጉዳዮችን በመጨመር የምህረት ጌታ ፍቅሩን እስከ ሞት ድረስ በገለጸበት በዚያ በመስቀል ፍቅሩ ሁላችንም በቸርነቱን እንዲጠብቀን በተለይም ደግሞ ትምክታችን መመኪያችን ምርኩዛችን አሌንታችን እግዚአብሔር አምላካችን በሆነት ለእኛ የሰጠን መዳኛ በሆነን ብርሃነ መስቀሉ ህዝባችንን ሀገራችንን በቸርነቱ እንዲጠብቅልን በመስቀሉም እንዲዳብስልን ደጉን መልካሙን ጊዜም ለህዝባችን ለሀገራችን ለሁላችንም መዳን ያለም እንደ ቸርነቱ እንዲያቀርብልን መልካሙን እንዲያሰማን ፈቃዱ ይሁንልን የቀጠሮ ሰዎች ይበለን አቤቱ አንተን መፍራትን በልቦናችን በጓምልኮትህንም በህሊናችን ጨምር ስንከታተል የነበረው እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ቶፊት ከተለያዩ ምንጮች እየጠቀስን የምናደምጠውን ማህደረ ተዋህዶ የዩቱብ አገልግሎታችንን ነበረ ይቆየን የቀጠሮ ሰዎች በለን በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን አሜን